በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምህረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር እረኛዬ ነው የሚል ነው። መንፈስ ቅዱስን አጋዥ አድርገን የሶስተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 22 ከቁጥር 1 ጀምሮ በጸሎት መንፈስ ሆነን እናነባዋለን። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘለዓለም እኖራለሁ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ክብርህ ሰፊ የሆነ ምሕረት ሰውና እንስሳውን የሚያጠግብ ይቅርታ ኃጢአተኞችን የሚከልል ማዳን በክፉ ቀን የሚያሻግር እግዚአብሔር ምስጋናና አምልኮት ውዳሴና ስግደት አምሃና ገጸ በረከት ላንተ እናቀርብልሃለን። የተወደድከ አምላክ እግዚአብሔር ሆይ ለነፍሳችን እረኛ፣ ለሕይወታችንም ታዳጊ፣ ለኑሯችንም መድህን ስለሆንከን አሁንም እናመሰግንሃለን። በቸርነትህ ራርተ ስለሰጠህን ስለዚህ ቀን ሰርከህ ብስት አድርገህ ስላዘጋጀህልን ቅዱስ ቃል ስለማይነጥፈው ምንጭ ስለማይታጠፈው ገበታ እናመሰግንሃለን። ተወዳጅ እግዚአብሔር ሆይ ሁል ጊዜ እንከተልህ ዘንድ ፈቃዳችንን ለፈቃድህ እናስገዛ ዘንድ አቤቱ ምክርህ እንዲያጸናን፣ ተግሳጽህ እንዲያቀናን፣ መንፈስህ እንዲያጸናን አቤቱ እንለምንሃለን። ስለ ቸርነትህ ስለ ምሕረት ታላቅነት በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔር እረኛዬ ነው የሚል ነው። ነቢዩ ዳዊት ንጉሱ ዳዊት መዝሙረኛው ዳዊት ሀብተ ፈውስ የተሰጠው ዳዊት አስተማሪው ዳዊት እረኛው ዳዊት እግዚአብሔር እረኛዬ ነው አለ። እግዚአብሔር እረኛዬ ነው ብሎ ሲናገር እግዚአብሔርን በሕይወቱ አስቀድሟል ማለት ነው። እግዚአብሔር እረኛዬ ነው ብሎ ሲናገር እኔ ባሰብኩት ሳይሆን እሱ ባሰበው ውያለው ኖር ያለው ብሎ ተደስቷል ማለት ነው። እግዚአብሔር እረኛዬ ነው ብሎ ሲናገር ፈቃዴን ለፈቃዱ አስገዝቻለሁ ብሎ እየተናገረ ነው። እግዚአብሔር እረኛዬ ነው የሚለው ቃል የሕይወት ምስክርነት ነው። በሕይወታችን ብልጦችንም ሞኞችንም ተከትለናል። ብዙ መዳረሻዎቻችን ግን ገደሎች ነበሩ። እግዚአብሔርን እረኛ ያደረገ ግን መድረሻው ለምለም መስክ ነው። መድረሻው የእረፍት ውሃ ነው።
ነቢዩ እግዚአብሔር እረኛዬ ነው ብሎ ሲናገር ይህ ቃል በትውስት በተውሶ የተገኘ ቃል አይደለም በተውሶ በስሚ ስሚ ሰምቶ እንደ ገደል ማሚቱ በማስተጋባት የሚነገሩ ቃላቶች አሉ የህይወት ጭማቂ የሆኑ ድምጾች ደግሞ አሉ እግዚአብሔር ረኛዬ ነው የሚለው ቃል የህይወት ጭማቂ ነው እግዚአብሔር ረኛዬ ነው የሚለው ቃል ህይወትን በመጽሐፍ በትረካ በፊልም የሚያውቀው ሰው ድምጽ አይደለም በህይወት መንገድ ላይ እግዚአብሔርን ያየ ሰው የሚናገረው ድምጽ ነው ህይወት ያለ እግዚአብሔር ጨለማ ናት ህይወት ያለ እግዚአብሔር መራራ ናት ህይወት ያለ እግዚአብሔር ጥያቄ ብቻ ናት ህይወት ያለ እግዚአብሔር ለግምትና ለተመንም አትመች ናት በህይወት መንገድ ውስጥ እግዚአብሔርን እረኛ ያደረጉ መንገዳቸው ስህተትና ጸጸት የለበትም ነብዩ እግዚአብሔር እረኛዬ ነው ብሎ የሚዘምር ነበር እግዚአብሔር እረኛው እንደሆነ እየተሰማው የሚናገርም ነበር እግዚአብሔር እረኛዬ ነው የሚል ዝማሬ አንድ ድምጻዊ ውብ አርጎ ሊዘምረው ይችላል አንድ መንፈሳዊ አረጋዊ ግን የእግዚአብሔር እረኝነት የመጣበት መንገድ የወጣው ተራራ የወረደው ሸለቆ እየታየው ይዘምረዋል ረቂቅ እግዚአብሔርን የምንዳስሰው እረኛችን ስናደርገው ነው ክርስትና ማለት እግዚአብሔርን በቤታችን እግዚአብሔርን በኑሯችን ማግዘፍ ነው ረቂቁ የእግዚአብሔር ቃል በስጋ ማርያም በዚህ ዓለም ላይ እንደገዘፈ ረቂቁ እግዚአብሔር በእኛም ላይ ተዋህዶ ሊገዝፍ ይገባዋል ተዋህዶ የማያበቃ መለኮታዊ ምስጢር ነው እግዚአብሔር እረኛዬ ነው ብዙ መንገዶቻችንን ባለማወቅ ሰዎችን ተከትለን ነጉደናል ጠፍተናል አንዳንድ መንገዶቻችን ደግሞ ሰውን ከማጣት እግዚአብሔርን ማጣት ይሻላል ብለን በህይወት ፈርደን ይሄርንባቸው መንገዶች ናቸው እግዚአብሔር እረኛዬ ነው የሚለው ቃል ግን ቃሉን ስታዘዝ የሰዎች ቂያሜ አያስጨንቀኝም ማለት ነው እግዚአብሔርን እሺ ስል ለሰዎች እቆረቁራቸዋለሁ የሚል ስጋት አይገባኝም ማለት ነው ረቂቁን እግዚአብሔርና ግዙፍ ሰዎችን እኩል ማስደሰት አይቻልም እግዚአብሔርን እረኛችን ስናደርግ ከሰው መንገድ እንወጣለን ትላንት እሺ የምንላቸውን ዛሬም ቢንላለን ትላንት በጌጥ ትላንት በገንዘብ ትላንት በመጠጥ የምናወራቸውን ሰዎች ዛሬ ልናወራቸውም ልንከተላቸውም ያቀተናል ከሰው በተገፋን ቁጥር ወደ እግዚአብሔር እንቀርባለን ወደ እግዚአብሔር በቀረብን ቁጥርም ከሰው ብቻ ሳይሆን ከራሳችንም እንለያለን ሰማዕትነት ማለት ከዚህ ዓለም ራስን በጭካኔ መለየት ነው
يسويهن ودا جنتن بشكاني امبي مالت ارسو سمعت النتنو كدرو كقبو لمجل الموسن ارسو سمعت النتنو سمعت النتقن يمي مت ابننجي يمن هيد بتاد اللم قسقسو جدلون بلو يموتو سمعت اتايد اللم جد تسيهون سمايت النتن يميكبلو جن النرسو يسألك أكل لن يغين يالو اكزيابير الرنيا ينو على داويت اكزيابير الرنيا تشنو لمالت منفساوي شمقل الناس فلقال اكزيابير بنورو يمن لما مدوت اتنو ما يتمي فلقال اكزيابير زاري ميتايال يجزي أبهر أستر إيو مجلتو يا رب زمن يلم يجزي أبهر زاري ميتا يني يلو يمي أي كتغن يجزي أبهر زاري متغلتون يلو يجزي أبهرين الرنيات چنسن نادر فك آدون مليت انشلال يجزي أبهرين بنوروات چن بكنوونات چن بروت ቻችን በውጥናችን በግባችን ላይ ማየት እንችላለን እግዚአብሔር እረኛዬ ነው ቶሎ ቶሎ እንገፋለን እግዚአብሔር እረኛዬ ነው ብለን ስንናገር እግዚአብሔር እረኛ ነው ተብሎ ሲተረክ ምን ማለት ነው የመጀመሪያ ይወደናል ዓለሙን ወደደ ነው የሚለው አይደለ عالم سونو سو عالمنو عالم وتنكتنو عالم سو متنكتنو راساتشينين باندا دراشا ماسكمت اسكاكتن درس دبلك لكوشنن بابلون النت زوتر مجالج أشنو أهون انسك عالن أهون ناكور فالن أهون نرغا قالن أهون وففن لالن أهون انلفل فالن أهون انشمت عالن أهون انسك عالن أهون ملسن انكوش عالن أهون منفساوي النت يسمانا أهون ملسن زرن ينر يتكانا زيابهير عالم ودد عالم سون وتنكت سون ودد እኛ ሰዎችን መውደድ ቸግሮናል ሰው ዓለም ነውና ሰዎች እኛን መውደድ ቸግሯቸዋል እኛ ዓለም ነንና እግዚአብሔር ግን ዓለምን ወደደ እግዚአብሔር እረኛዬ ነው ስንል ይወደኛል ማለታችን ነው የወደዳቸውንም እስከመጨረሻው ወደዳቸው ይላል እስከመጨረሻ የሚወድ እግዚአብሔር ብቻ ነው كسو وغن ينغ ودا جاچن مانم اونون برغت انينت من ناغر انشلم اكزياب هيرغن نغم اندم يودن رغت انغوشنن نيا لرسو يالن فكر اترا تاري بيهون انكوا اكزياب هير لنيا يالو فكر سنونو يدان نوم نيا لكزياب هير بالن فكر سيون اكزياب هير انيام بود دبت فكر نو ድህነቱ ጽኑ የሆነውን በእግዚአብሔር ፍቅር ላይ ስለተመሰረተ ነው እስክንወደው ጠብቆ ቢወደን ኖሮ እግዚአብሔር እስከዛሬ አይወደንም ነበር አዎ በአዳም ዘመን አቤልን አግኝቶ በሰብአት ካት ዘመን ኖህን አግኝቶ በሰብአ ሰዶም ዘመን ሎጥን አግኝቶ بسبع بابلون زمن ابراهامن اغينتو اغزيابهير فكرون لالم گلت سلدگوچ كفوچن تاگسا قدوسانون لالم اسازن لكفوچ ينسا زمن ستا اغزيابهير فكرونو በመንፈሳዊ ዓለም ላይ
يفكر مزجبك على تراسو زيابير نو زيابير فكرنا الفترم زيابير فكرنا التلم مدم زيابير بفكر على الدجم زيابير راسو فكرنا እግዚአብሔር ፍቅር ነው ከተባለ እግዚአብሔር ያለ ፍቅር የኖረበት ዘመን የለም ከህልውናው ከአካሉ ከተቀደሱት አስማቶቹ ጋራ ስሞቹ ጋር እግዚአብሔር ዘላለማዊ ፍቅር ሆኖ ይኖራል እግዚአብሔር እረኛዬ ነው እግዚአብሔር ይወደኛል ማለት ነው ጥሩ ጥሩ ስንሰራ እግዚአብሔር እንደሚወደን ይስማናል ስንደክም ደግሞ እግዚአብሔር እንደጠላን ይስማናል እግዚአብሔር ግን ፍቅሩ በመልካምነታችንና በክፉነታችን ላይ የተመሰረተ አይደለም በራሱ ፍቅር ይወደናል አዎ እግዚአብሔር የኛን መልካምነት ይፈልጋል ወላጆች ልጃቸው ከሚመኙለት ባሻገር ሲያዩት በፍቅር ያዝናሉ ስንደክም ስንዝል ስንሰንፍ ስንመክን እግዚአብሔር በፍቅር ያዝናል በውድቀታችን የሚያዝኑልን የሚያዝኑብንም የሚወዱናቸው አዎ እግዚአብሔር ይወደናል ምክንያቱም እረኛችን ስለሆነ እግዚአብሔር እረኛችን ነው በስማችን ይጠራናል እረኛ በጎቹን በስማቸው ይጠራቸዋል በስም ጠርቻለሁ እኮ ነው የሚለው ተቤዥቻለሁ አንተ የኔ ነህ አትፍራ ሚደንቅ ቃል ኪዳን ነው በማዕበል ውስጥ በወጀብ ውስጥ ባለፍክ ጊዜ እኔ ካንተ ጋራ ሆናለሁ ማዕበልና ወጀብ ወዳጅና ዘመድ የማይገኝበት ሰዓት ነው በዛ ሰዓት ላይ እግዚአብሔር ይገኛል እግዚአብሔር በስማችን ይጠራናል እረኛችን ነው የምድር ገዢዎች 100 ሚሊዮን ህዝብ እንደሚያስተዳድሩ ቁጥሩን ነው የሚያቁት እያንዳንዱን በስሙ ያውቁት እግዚአብሔር ግን እያንዳንዳችንን በስማችን ያውቀናል እግዚአብሔር የሁሉ ነው እግዚአብሔር የግላችንም ነው ሁሉም የኔ መድኃኒዓለም ይለዋል ለሁሉ ይበቃል ክብር ምስጋና ለርሱ ይሁን አዎ እግዚአብሔር እረኛችን ነው እግዚአብሔር እረኛችን ነው ማደሪያ አዘጋጅቶልናል እረኛ ለበጎቹ መጠለያ ማረፊያ ማደሪያ አዘጋጃል እግዚአብሔር ቤተክርስቲያንን ማደሪያ አርጎ አዘጋጅቶልናል እግዚአብሔር እረኛ ነውና መንፈሳውያን እረኞችን አዘጋጅቶልናል ቤተክርስቲያን የስጋችንም የነፍሳችንም ማደሪያ ናት ልጅነት የምንቀበለው በቤተክርስቲያን ነው ስንሞት የምንቀበረውም በቤተክርስቲያን ነው የገዛ ዘመዳችሁን አስከሬን እቤቴ ይቀበራትሉ ያ በድን ግን የመንፈስ ቅዱስ ማህተም ያረፈበት ነው የእግዚአብሔር ንብረት ነው ስለዚህ ቢፈርስም ስለዚህ ቢሰበርም በእግዚአብሔር ቤት መኖር አለበት ትንሣኤ ሥጋን የምንጠብቀው በቤተ ክርስቲያን ሆነን ነው አዎ ማደሪያ አዘጋጅቷል ወደ ቤተ ክርስቲያን ሂዳችሁ ዝም ብላችሁ ተመልከቱ ሰዎች እየለፈለፉ ነው የሚገቡት እያለቀሱ ነው የሚገቡት በኑሮ የተመረሩ እናቶች በኑሮ የተጎሳቆሉ እህቶች እያነቡ አንዳንዱ በዳዴ ነው አንዳንዱ እየለፈለፈ እንደ እብድ ነው የሚጮኸው
ይሄ ሁሉ ተጨናቂ ባለበት ዓለም ሰው ጨርቁን ጥሎ የማይሄደው ቤተ ክርስቲያን ስላለች ነው። እግዚአብሔር ባይደርስልን ኖሮ ጨርቅ ከጣሉት እንዳንዱ ነበርን። እማይጥል ማንነት አልያዝንማ። እግዚአብሔር ግን ጨርቅ አልባሹ ሕይወት አዳሹ ከእኛ ጋር ስለሆነ ዛሬ ራሳችንን በእግዚአብሔር ቤት አግኝተነዋል። እግዚአብሔር እረኛችን ነው፣ እረኛችን ነው። ስለዚህ ማደሪያ አዘጋጅቶልናል። አንዳንድ ጉዳዮች፣ አንዳንድ ክስተቶች፣ አንዳንድ የሕይወት ገጠመኞች ዞር ብለን ስናስባቸው እንዴት አለፉ ሳያሳልፉን? እግዚአብሔር እረኛችን ስለነበረ ነው። ሊያሳልፈን የመጣውን ያሳለፈ እረኛ እግዚአብሔር ነው። ታዲያ ለዚህ ጌታ ተመስገን ሃሌሉያ ማለት ይበዛበታል። ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር ተብሏል። ተመስገን ጌታዬ፣ ገለታ ይድረሰው እንዲህ ይገናኛል ሞት ያልቀደመው ሰው ይላል ለማኙ እንኳ ሲለምን በሀገራችን። የለማኝ ግጥም እንኳ ቅዳሴ ነው በሀገራችን። በእውነት አዎ፣ እንዲህ ይገናኛል ሞት ያልቀደመው ሰው። ሞት ስላልቀደመን ነው ዛሬ የተገናኘ ነው። ሳምንት ወር የነበሩ ዛሬ ከኛ ጋር ላይኖሩ ይችላሉ። እግዚአብሔር እረኛችን ነው፣ ማደሪያ አዘጋጅቶልናል። ይሄ ብቻ አይደለም። እግዚአብሔር እረኛ ነው ሲባል ይንከባከበናል። የሚንከባከቡን ሰዎች በዓለም ላይ በጣም ጥቂት ናቸው። የሚንከባከቡን ሰዎች በፍቅር የሚቀበሉን፣ መቀመጫውን አስተካክለው እዚህ ተቀመጡ የሚሉን፣ ምነው ፀጉርሽ ተንጨባረረ ብለው ፈተው የሚሰሩ፣ ደርቋል ብለው ቅባት የሚነሰንሱ፣ ጋደም በይ ጋደም በል ብለው ደግሞ ጋቢ አልብሰው እዚህ ጋር ቡናውን እዚህ ጋር ወጡን እየሰሩ የሚንከባከቡን፣ አይ አንተ ስትጎርሰው የበላህ አልመሰለኝም ብለው ጠቅልለው የሚያጎርሱን። እግዚአብሔር እረኛችን ነው ሲባል እንደዚህ ይንከባከበናል ማለት ነው። መንፈሳውያን ስትሆኑ እግዚአብሔር ጠቅልሎ ያጎረሰበት የእጁ ጠረን ይሸታችኋል። እንደ እግዚአብሔር ያለ አጉራሽ ደብቆ ሰጪ ማንም የለም። የሰጠንን ብዙ የሚሰውር ያደረግነውን ትንሽ አብዝቶ የሚመርቅ እግዚአብሔር ብቻ ነው። አዎ እሱ ይንከባከበናል። አንዳንድ አመሎች ዘመድ አይችላቸውም፣ ትዳርም አይችላቸውም። እኔ አመሌ ውሻ ነው ብለው የሚናገሩ ሰዎችም አሉ፣ ራሳቸውም አልቻሉትም። እግዚአብሔር ግን በእንክብካቤው ይህንን ሁሉ ችሎ ያሳድረዋል። ከዚህ ቀን ጀምሮ እኔ አልቻልኩም ቢል እግዚአብሔር ለማን ይጽፍልናል? ከአቅሜ በላይ ነው ቢል እግዚአብሔር ማን ይቀበለናል? በቤተ ክርስቲያን ስትመጡ በዓለም ላይ የማታገኟቸው አደገኛ ሰዎች ይገጥሟችኋል። ለምን መሰላችሁ? ክፉ ዓለም ክፋታችሁን አልችልም ብሎ በሩ ሲዘጋባቸው ክፍት በር የተገኘው ቤተ ክርስቲያን ነው። እግዚአብሔር አልችልም ብሎ የመለሰው ክፉ የለም። ክብር ምስጋና ለእርሱ ይሁን። ቤተ ክርስቲያን ቤተ ሕሙማን እንጂ ቤተ ፍጹማን አይደለችም። ስለዚህ አስቸጋሪ እረኞች፣ አስቸጋሪ በጎች ቢገጥሟችሁ የሚደንቅ አይደለም። መገኛው ቦታ ስለሆነ ነው። ሐኪም ቤት ሂዳችሁ የሳምባ በሽተኛን የልብ በሽተኛ ብታደርግ አይደንቅም። የመፍትሄው ቦታ ስለሆነ ነው።
ኢየሱስ ክርስቶስ የኃጢአት ወዳጅ አይደለም፣ የኃጢአተኞች ግን ወዳጅ ነው። የናዝሬቱ ኢየሱስ ምን ማለት ነው? የአመፀኞች ወዳጅ ማለት ነው። አንዳንድ ቦታ ስም መጥራት እንደው መጥፎ ሊሆን ይችላል። የዚህ ሰፈር ልጅ ነኝ የማይሉ ሰዎች አሉ። ራቅ አድርገው እጨዋው ሰፈር ጠቅሰው ነው የሚናገሩት። ኢየሱስ ክርስቶስ ግን የናዝሬቱ ኢየሱስ ተብሏል። እንደው ናዝሬት እድል ሆኖ ነው መሰለኝ የአሁኗም ናዝሬት ያለ ይመስለኛል። ኃይለኝነት ያለ ይመስላል፣ ጭፈራው ያለ ይመስላል፣ ዱርዬነቱ። የድሮዋም ናዝሬት እንዲህ ነበረች። በዓለም ላይ የናዝሬቱ ኢየሱስ የኃጢአተኞች ወዳጅ ተብሎ መጠራት ያልተጸየፈ በክፎች ያላፈረባቸው እርሱ ብቻ ነው፣ እርሱ ብቻ ነው። ክብር ምስጋና ለእርሱ ይሁን። አዎ እግዚአብሔር እረኛ ነው ሲባል ይንከባከባል ማለት ነው። አንዳንድ ሰዎች አመላቸው ቁስልን እንደመንከባከብ ነው። ቁስል ሐርም ቢያርፍበት ይጮኋል፣ ቢጠራርጉለትም ይጮኋል። እንደነዚህ ያሉትን የሚሸከም እግዚአብሔር ብቻ ነው፣ እግዚአብሔር ብቻ ነው። ይልቁንም እንደኛ ሀገር ላይ የራሱን ክፉ ባህሪ አጽድቆ የሚኖር ማህበረሰብ፣ እኔ ተፈጥሮዬ ነው የሚል ማህበረሰብ፣ ቁጭ ብሎ የሚነጋገረው ታሪኩ እዚህ ጋር ሲመጣ ደሞ እንዲያፈሰስኩት እዚህ ጋር ደግሞ እንዲ በጥይት መታወት የሚል ማህበረሰብ፣ እግዚአብሔር ብቻ የሚሸከመው። ከእግዚአብሔር ውጭ የሚችለው ማንም የለም። በእውነት እግዚአብሔር ተንከባካቢ ነው። በበሽታችን ሰዓት የተንከባከቡን እጆች የተባረኩ ይሁኑ። ወገኖቼ ቀላል እንዳይመስላችሁ፣ የሰውን ውለታ ማሰብ የማትችሉ ከሆነ የእግዚአብሔርን ውለታ አይገባችሁም። ውለታን የሚረሳ ሃይማኖት የሌለው ነው። የጠየቋችሁ የተንከባከቧችሁ፣ አልጋ ያነጠፉላችሁ፣ ቁስላችሁን ያጠቡላችሁ፣ አይዟችሁ ያሏችሁ፣ በጨለማ ውስጥ ብርሃን ያሳዩአችሁ፣ እነርሱን ልትጸልዩላቸው ይገባል። እንደነዚህ ያሉ ሰዎችን የሚሰጥ እግዚአብሔር ነው። የእግዚአብሔር ስጦታዎች ናቸው። አይገርማችሁም ወገኖቼ? ሰውየው ማታ ላይ ያመሽና ሌቦች ደሙን አፍስሰውት በቀጥታ ደግሞ ወደ ሐኪም ቤት ይወሰዳል። ደሙን ያፈሰሰው ሰው፣ ደሙን የሚጠርገው ሰው፣ ሰው ጨርሶ ክፉ አይደለም፣ ሰው ጨርሶም ደግ አይደለም። ለዚህ ነው በዚህ ዓለም ላይ ስንኖር እግዚአብሔር ሆይ ምራኝ፣ አቅም ሁነኝ በማለት እንጂ ጨርሰን ሰው ክፉም ነው ሰው ደግም ነው በማለት መኖር አንችልም። ዓለም ለተመን አትመችም። ሽማግሌው ያሉት ሰው አለ እንዳንል ሰው የለም፣ ሰው የለም እንዳንል ሰው አለ አሉ። የለም እንዳትሉ አለ፣ አለ እንዳትሉ የለም። እሱ እግዚአብሔር ይንከባከበናል። በበሽታችን ሰዓት አልጋችንን ያነጥፋል። መኝታችን እንዳይቆረቁረን ያደርጋል። ሰው ሞኝ ነው። ብታመም ማን ያቃናኛል? ባረጅ ማን ይጦረኛል? ይላል እንዴ ትልቁ እረኛ ተቀምጦ፣ ትልቁ እረኛ ተቀምጦ። በሀገራችን ሰው የሚወልደው ሽምግልናው ስለሚያስፈራው ነው። ገንዘብ ባንክ ቤት ስለማያስቀምጥ ልጄ ይጦረኛል ልጄ ይሰጠኛል ብሎ በልጅ ምጽዋት ለመኖር አቅዶ ነው። የማይታጣውን እግዚአብሔርን ትቶ የሚታጣ ልጅን ሰው እንዴት ይታመናል? እግዚአብሔር ይንከባከባል። ከማህፀን እሸከማለሁ እስከ ሽምግልና እሸከማለሁ ያለ እግዚአብሔር ብቻ ነው። ከማህፀን እስከ ሽምግልና ድረስ እሸከማለሁ ያለ እግዚአብሔር ነው።
የሚንከባከብ አምላክ ነው የሚንከባከብ አምላክ አዎ እግዚአብሔር ይወደናል እግዚአብሔር ይወደናል እግዚአብሔር ይንከባከበናል አሁንም እግዚአብሔር እረኛ ነው ሲባል ይጠብቀናል ማለት ነው እረኛው በጉን የሚጠብቀው ከራሷ ሞኝነትም ነው እግዚአብሔር ከራሳችን አለማወቅም ብዙ ዘመን ጠብቆናል ጥፋቶቻችን ሁሉ የውቀት የውሳኔ አይደሉ አንዳንድ ነገሮችን ባለማወቅ ነው ያደረግናቸው ላጥፋ ብለው ያጠፉትና ላልማ ብለው ያጠፉትን የሚለይ እግዚአብሔር ብቻ ነው እኛ አንድነት ነው ምንደምራቸው አንዳንድ ሰዎች እኛን ለማጫወት ብለው ነው ያናደዱን እግዚአብሔር ግን ቃሉን ሳይሆን ልቡን ያያል የልባው ቃል እግዚአብሔር ስሙ የተመሰገነ ይሁን አዎ ሳትጠነቀቁ የምታወሩት እግዚአብሔር ጋር ብቻ ነው እሱ አርሞ የሚሰማ አምላክ ነው ይልቁንም በእንዲህ ያለ ዘመን ሁሉ ብሶተኛ በሆነበት ዘመን ሰሜን ብትሄዱ ተጠቅቻለሁ ነው የሚለው ደቡብ ተጠቅቻለሁ ነው የሚለው ምስራቅ ተጠቅቻለሁ ነው የሚለው ምዕራቡ ማን ያጠቃው ታዲያ የቆየው ዘፈን የምን ልጅ የለውም አባይ ያለ መላው ኢትዮጵያንም ይዞር ነበር አሁን ደግሞ ሁሉም ተጎድቻለሁ ባይ ነው ማን ይጎዳው የመጨረሻው ዘመን ምልክት አንዱ መታሰስ ነው እርስ በርሳቸው ማሳልፈው ይሰጣጣሉ ነው የሚለው መካሰስ እሱ ነው እሷ ነች እሱ ነው እሷ ነች በግለሰብ ታያላችሁ በጉርብትና በትዳር ታያላችሁ እኔም ቅዱስ ነኝ እሷም ቅዱስ ነኝ ነው የሚሉት ባልና ሚስቶቹ ቅዱስና ቅዱስ እንዴት ይጣላል ስለዚህ አንዱ ርኩስ ነው የሚቀበል የለም በሀገር ደረጃ ስትሄዱ እንደዚህ ነው መካሰሱ መሪ ከመሪ ሲካሰስ ነው የምታዩት የክሱ ዘመን ነው እግዚአብሔር ይጠብቀናል ስንል እረኛችን ነው ማለታችን ነው የሚጠብቀን ከራሳችን ሞኝነት የሚጠብቀን ከጠላት ወጥመድ ነው በግ ስለመንገዱ እንጂ በመንገዱ ስለሚጠብቀው ተኩላ አያስብም እረኛው ግን ቀድሞ ይሰጋለታል ቀድሞ ያይለታል ወገኖቼ ትክክለኛ በግ ከሆነን ትክክለኛ እረኛ እናገኛለን እውነተኛ በጎች ከሆነን እውነተኛ እረኞች ይሰጡናል አባቶች የሉም ነው ምንለው አይደለ ልጅስ አለ ወይ እረኛ የለም ነው ምንለው በግስ አለ ወይ አዎ እግዚአብሔር እረኛችን ይጠብቀናል ዛሬ በቃሉ እየጠበቃችሁ ነው ዛሬ በአገልጋዮች እየጠበቃችሁ ነው ከብዙ ነገር ነው እግዚአብሔር የሚጠብቀው በሃይማኖት ስም ተደባዳቢ ከመሆንም እግዚአብሔር ይጠብቃል ለሃይማኖቴ እገልላታለሁ ብሎ የሚያስቡ ሰዎች አሉ ለሃይማኖት ይሞታል እንጂ እንዴት ይገርላሉ ክርስቲያን ጦረኛ የለም በአለም ላይ ክርስቲያን ሰማይት ነው ያለው እግዚአብሔር እኛ ህጉን ስንጠብቅ እሱ ቤቱን ይጠብቃል እግዚአብሔር ቤተ ክርስቲያን ያለ እኛ ስጋዊ ውጊያ በመለኮታዊ አጥር ተከልላ ነው የምትኖረው 2000 ዓመት ያለ ማን ተጓዘሽ ቤተ ክርስቲያን እኛ 2000 ዓመት ጠብቀናት ነው የክርስቲያንን ከጠላቶች በላይ የአማንያን አለመታዘዝ ይጎዳታል ጠላትማ ሲበዛ ሰማይ ትሆናለች ትነቃለች ጠላት ከሌለ ወገኖቼ አባቶች እንደ መሳፍንት ነው የሚኖሩት ከነገስታት ጋራ ጽዋ ያጋጩ ነው የሚኖሩት
በሰማይትነት ቀድመው ምእመንን የሚያስከትሉት ጠላት ባለበት ዘመን ነው። የቤተ ክርስቲያን መንፈሳዊ ደወል ነው ጠላት። አሁንም ባይነካኩን አንነቃም ነበረ። መንቃት በሚገባ ልክም አልነቃንም። ለሞት እንዳልተኛ አይኖቼን አብራንም ቢለው መጽሐፉ ለሞት ተኝተን ነበረ ወገኖቼ። ማንቃት ቀላል ይመስላችኋል ወገኖቼ? አንድን ሰው ተነስ ትሉታላችሁ፣ ጸጥታውን ትሽራላችሁ። ቀጥሎ ደግሞ እምቢ ሲል ደግሞ ትነቀንቁታላችሁ፣ ክብሩን ትጋፋላችሁ። እምቢ ሲል ደግሞ አሁንም ውሃ ትረጫላችሁ። መንቃት ወይም ማንቃት ክብር ላይኖረው ይችላል፣ ግን ቤቱ እየነደደ ነው። ስለዚህም ከክብሩ ህይወቱ ይበልጣል። የምናገረው ግልጽ ነው። በጨዋነት የምታንኳኩትን በር ቤቱ እየነደደ ስታዩ ግን ሰብራችሁ ነው የምትገቡት። ምክንያቱም ከክብር ህይወት ይበልጣል። አዎ እየተነቀነቅን ያለ ነው፣ መንቃት አለብን። እግዚአብሔር እኛን ጥሎ አይጥልም እንላለን። አዎ ልክ ነው፣ ማንንም ጥሎ አይጥልም እግዚአብሔር። ግን የቃል ኪዳኑን ህዝብ እስራኤልንም ጥሏል እግዚአብሔር። እግዚአብሔር አያደላም፣ በፍርዱ እኩል ነው። ትንቢት የተነገረለት ሱባኤ የተቆጠረለት የሰሎሞን መቅደስ በኃጢአት ፈርሷል። እኛ በምን መንገድ እናመልጣለን? አዎ እግዚአብሔር እረኛ ነው ስንል ይጠብቃል ማለታችን ነው። እኛ ትእዛዙን እንጠብቃለን፣ እግዚአብሔር እኛን ይጠብቃል። እግዚአብሔር እረኛ ነው ስንል አሁንም ይመግበናል ማለታችን ነው። የዕለት እንጀራችንን ዛሬ ስጠን የሚለው ቃል ለስጋዊ አይደለም ብለው የተሟገቱ አባቶች በዘመናት ነበሩ። የዕለት ቃልህን ስጠን ማለት ነው ብለው የሞገቱ አባቶች አሉ። ግን እግዚአብሔር የስጋም የነፍስን ፈጣሪ ስለሆነ ለስጋ እንጀራ ለነፍሳችን ቃልህን ስጠን ማለትም ነው። እግዚአብሔር ይመግበናል። የዕለት እንጀራ የዕለት ቃሉን ይሰጠናል። የዕለት ቃሉን አንዳንድ ሰው ስታገኙት የእግዚአብሔር ቃል ካነበብ ከሰማ አንድ ስድስት ወር ሆኖኛ ይላል። ምግብ ከበላህስ? የእግዚአብሔር ቃል ምግብ ነው፣ ምግብ ነው። ሳናነብ እንዴት እንውላለን ወገኖቼ? አንድ ጥናት ምን ይላል አሉ፣ አፍሪካውያን የንባብ ባህላቸው በአማካይ በአመቱ ውስጥ ግማሽ ገጽ ነው የሚያነቡት። ስለዚህ በአፍሪካ ውስጥ አንድ መጽሐፍ ሙሉ ያነበበ ሊቅ ነው። አሁን ሊቅ የሚመስሉን ሰዎች አንድ መጽሐፍ ስላነበቡ፣ ምክንያቱም እኛ በአመቱ ውስጥ ግማሽ ገጽ ስለምናነብ መንፈሳችን ረሃብተኛ ነው ማለት ነው። መጽሐፍ ጠላቱ የሆነ ማህበረሰቡን እየፈጠርን ያለ ነው። የፍየል ቁርጥ ቤት የማያልፈው የመጽሐፍ ቁርጥን ግን እያለፈ የሚሄድ ማህበረሰቡን የፈጠር ነው። የመጽሐፍ መደርደሪያ የለንም፣ የብርጭቆ መደርደሪያዎች ግን አሉ። ከህይወታችን እቃን ነው የምናከብረው። ለልጆቻችን ንባብ አይደለም ያወረስ ነው፣ የእቃ ስስትን የቁስ አምልኮን ነው ያወረስ ነው። ስለዚህ የማያነብ ህዝብ እንዲሁ እያበደ ቢኖር ምን ይገርማል? አንድ መሪ ጌታ ምን አሉኝ? አይ አሉኝ፣ እገሌ ሊቅ ነው ብዬ ሳወራ ነው። አይ ልጅ አሉኝ፣ እንደው ሊቅና ሊጥማ መለየት አለባሉ። ለካ ሊቅ የበሰለ ነው። አያችሁ፣ ስለ ሊቅ ዘመኑን ስናየው እውነተኛ ሊቃውንትን እያጣን ጮሌዎችን ጆሮ ጠገቦችን ነው እያመረትን ያለ ነው።
እውነተኛ ለውጥ የሚኖረው እውነተኛ አዋቂዎች ሲኖሩ ነው። መሪዎችም ስለመሩ እስራኤልም እግዚአብሔርን አመሰገኑ ይላል። ለከ መሪዎችም መሪ የሚለቁበት ዘመን አለ። መሪዎችም ራሳቸው እንደ ተመሪ የሚያስቡበት ዘመን አለ። ያላዋቂዎች ጩኸት ለምን በዛ? ያዋቂዎች ዝምታ ስለበዛም ነው። እግዚአብሔር ይመግበናል፣ እረኛችን ስለሆነ ቃሉን በየጊዜው ይመግበናል፣ መንፈሳችን በየጊዜው ይመግባል። አእምሮ ያለ እውቀት ይሆን ዘንድ መልካም አይደለም ተብሏል። አእምሮ እውቀት ካጣ ካላነበብ ይዝጋል። መኪና ለመሄድ ስለተሰራ ከቆመ ይዝጋል። አእምሮ ለማወቅ ስለተሰራ ካላነበበ እየዛገ ነው የሚመጣው። የመርሳት ችግሮች ሁሉ የሚገጥሙት ማንበብ ሲቆምም ነው። አንብቡ፣ አንብቡ፣ አንብቡ ወገኖቼ። አንድ ነገር ሳታውቁ የዋላችሁበትን ቀን እንደ ኖራችሁ አትቁጠሩት። ተግተን ብናነብ ተግተን ብንማር እንኳ እስከ ዕለተ ሞታችን የማናውቀው አዲስ ነገር አለ። እምኖረው ለማወቅም ነው ማለት አለብን። ይልቁንም እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል ተብሎ ተጽፏል። እግዚአብሔር በመጽሐፍ ይናገራል ወገኖቼ። ወደ እናንተ ነቢያትንም ይላል ጸሐፍትንም ላኩ እኮ ነው የሚለው። መጽሐፍ የሚጽፉትንም የሚልክ እግዚአብሔር ነው። አንድ መጽሐፍ ይዛችሁ ስትገቡ፣ አንድ እውነተኛ ጓደኛ ቤታችሁ ይዛችሁ ገባችሁ። አንዳንዶቻችን መጽሐፍ እንገዛልን አናነብም። አለቃ ገብረሐና በመጨረሻ የህይወት ዘመናቸው መጽሐፍቶቻቸውን ሰብስበው ይቅር በሉኝ፣ እናንተን እንዳነብበት የተሰጠኝን እድሜ በቀልድ ጨርሼዋለሁ፣ ማሩኝ ባካችሁ ብለው ይቅርታ ጠይቀዋል ይባላል። እኛ ይቅር በሉኝ የምንላቸው ስንት መጽሐፍት ቤታችን አሉ። ጡረታ ስትወጡማ ታነባላችሁ፣ ቀጠሮ ይዛቸዋል። ያን ጊዜ አይን ይደክማል። ያን ጊዜ ማንበብም አይቻልም። ያን ጊዜ አእምሮ ይበታተን ይሆናል። ቀን ተሰጧችሁ፣ ቀን አትጠብቁ። ዛሬን በትክክል ኑሩ፣ ለነገ ይተርፋል። እግዚአብሔር ይመግበናል በመጻሕፍት በመምህራን። እግዚአብሔር ይመግበናል ስትወጡ ስትገቡ በምታገኟቸው ሰዎች በሚጥሉት እውቀት። እግዚአብሔር ይመግበናል ይልቁንም በዕለቱ መና በእግዚአብሔር ቃል። እግዚአብሔር እረኝነቱን ለእኛ ይገልጻል። እግዚአብሔር እረኛዬ ነው፣ ለእኛም እረኛችን ነው። የእረኝነቱ በረከት ዛሬም አላቋረጠም። እግዚአብሔር ዛሬም ሕዝብን ይመራል። በፍቅሩ ቁስለኞችን ይፈውሳል። ያንዳንድ ሰዎች ህመማቸው አይገኝም፣ ግን ያማቸዋል። ሰው ሳያማው አመመኝ አይልም። ለምንድን ያልተገኘው ህመማቸው? የባህል ሐኪምም አያውቀውም፣ ዘመናዊ ሐኪምም አያውቀውም። ቅጠል ታሽቶም ኪኒን ተውጦም አይድንም። ምንድን ነው ችግሩ? ይህን ሰው እግዚአብሔር እንደሚወደው መንገር ብቻ ሳይሆን እግዚአብሔርን ወክላችሁ ውደዱት፣ ይድናል። አንዳንድ በሽታዎች ሐኪም የማይደርስባቸው ቁስሎች የሚድኑት በፍቅር ነው። እግዚአብሔር ይወዳል የሚባል ስብከት ቀላል ስብከት ነው። የእግዚአብሔር ዓላማው በእኔ ውስጥ ሆኖ ገሌን መውደድ ነው። በየመንገዱ ተሰሙ የለ ኢየሱስ ያድናል የሚሉ ሰዎች አሉ። ኢየሱስ እኮ አድኖናል። ያድናል ቀጠሮ እኮ ነው። አድኖናል እኮ የዛሬ 2000 ዓመት መስቀል ላይ ውሎልናል እኮ። ስጋዬን ብሉ ደሜን ጠጡ ብሎ ሰጥቶናል። እግዚአብሔር ይወዳል የሚሉ ሰዎች አሉ። አይደለም
እግዚአብሔር በእኔ ውስጥ ሆኖ እሱን መውደድ ይፈልጋል። ክርስቶስ የላከው ቃላችንን ብቻ ሳይሆን ሕይወታችንን ጭምር ነው። አዎ ስለ ክርስቶስ ሁነን ስለ እግዚአብሔር ሁነን በሽተኞችን፣ እስረኞችን፣ ተስፋ ቢሶችን፣ ኑሮ የከበዳቸውን መንከባከብ አለብን። እንግዶችን መንከባከብ አለብን። በሕይወታቸው የማይረሱት ቀን አድርጋችሁ ወደ እናንተ የመጡትን ሰዎች መመለስ አለባችሁ። መንከባከብ አለብን። ሁልጊዜ ድሃ ሲለምነኝ አንድ የምፈራው ነገር አለ። ምናልባት ራሱ ክርስቶስስ ቢሆን ብዬ ደነግጣለሁ፣ ጨነቃለሁኝ። ራሱ ክርስቶስስ ቢሆን ቡትቶ ለብሶ በድሃ አርአያ የመጣው አዎ እግዚአብሔር እረኛ ነው። እኛም መንከባከብ አለብን። ሰዎችን በስማቸው መጥራት አለብን። እረኛው በስም ይጠራላ። ሰው ስሙን ስታውቁለት ደስ ነው የሚለው። ማንም ሰው ሙዚቃ ላይወድ ይችላል። ሁሉም ሰው የሚወደው ሙዚቃ አለ ይባላል። የገዛ ስሙ ስልክ አንስታችሁ መጀመሪያ የምትፈልጉት እንደምን አደራችሁ አይደለም፣ ስማችሁን ነው። ስማችሁ ካልተጠራ ጠብ እንዳለ እያሰባችሁ ትዘጋጃላችሁ። ጥይት ተተኩሶ ከሆነ መድፍ ለመመለስ ትዘጋጃላችሁ። ስማችንን ስንሰማ ሰላማዊ ነው የምንሆነው። ሰውን በስሙ ጥሩት፣ ድሃውን በስሙ ጥሩት፣ የቤት ሰራተኛውን በስሙ ጥሩት፣ ደጅ የሚጠብቀውን ዘበኛ በስሙ ጥሩት። አዎ እግዚአብሔር ይጠብቀናል፣ እረኛችን ስለሆነ። ዛሬም ሕፃናትን መጠበቅ አለብን፣ ሴቶቹን መጠበቅ አለብን፣ አቅመ ደካሞቹን መጠበቅ አለብን። እኛ ለምናስፈልጋቸው ዋስ መሆን አለብን። እግዚአብሔር እረኝነቱን በእኛ ውስጥ ለዓለም መግለጥ ይፈልጋል። ዳዊት እግዚአብሔር እረኛዬ ነው አለ። ስለዚህ እረኝነቱን ስለሚያውቀው እሱም ሰው ይወዳል። የተወደደ ይወዳል ወገኖቼ፣ የተወደደ ይወዳል። ከስሙ ያደገ ሰው ይወዳል። ሰው የሚጠላ ሰው ፍቅር ያላየ ሰው ነው። ፍቅር ሁል ጊዜ እኛ ጋር አይቀርም፣ በዝቶ ወደ ሌላው ይሄዳል። እግዚአብሔር እረኛዬ ነው። ስለዚህ ዳዊት ሰው ይንከባከብ ነበረ፣ ሰውን በስሙ ይጠራ ነበረ፣ ለድሆች ማደሪያ ያዘጋጅ ነበር፣ ለእንግዶች ማደሪያ ነበረው። ቤት ስትሰሩ ለእንግዳ የሚሆን ታዘጋጃላችሁ? አንድ የስነ ህንፃ ባለሙያ ሲነግረኝ አሁን የሚመጡ ባልና ሚስቶች ስንጣላ የሚሆን አንድ ክፍል ጨምርበት ይላሉ አሉ። ቤቱ ሳይሰራ ሲጣሉ የሚያድሩበት ቤት ዲዛይን ያስደርጋሉ ማለት ነው። ግድ የለም እሱን የእንግዳ ቤት እናድርገው። የተሰጠን እድሜ እንኳን ለጠብ ለፍቅርም አይበቃም። በጣም ትንሽ እድሜ ነው፣ በጣም ትንሽ እድሜ ነው። ይልቁንም ወገኖች ዛሬ ወዳጆቻችን ካጠገባችን እየተነጠቁ ነው ያሉት። ሞት ምን ያህል እንደቀረበን እያየን ያለ ነው። እነሱ ሞተው እኛ አንቀረም። ስለዚህ ያለችንን ትንሽ እድሜ እናጣፍጠው። ዓለሙ የሚያስጨንቀን ይበቃል። አንዳችን ለአንዳችን ጭንቀት ለምን እንፈጥራለን? ባል ለሚስቱ ሚስት ለባለው ሁከት ለምን ትፈጥራለች? ራስን መጠበቅም ያደክማል። ባላችሁ ሚስት አትጠብቁ። ሰው ህሊናው ካልጠበቀው የሰው ጥበቃ ጨዋ ሊያደርገው አይችልም። መንገዳችሁን ሂዱ። ሎጥ መንገዱን እየሄደ ነው ሚስቱን የጠበቃት። ቢቆም ኖሮ ከመንፈሳዊ ጥሪ ቢዘገይ ኖሮ ሁለተኛ የጨው ሐውልት እናገኝ ነበረ። መንገዳችሁን ዝም ብሎ መሄድ፣ ተግባራችሁን ዝም ብሎ መስራት፣ የሚስትነት ድርሻችሁን የባልነት ድርሻ መወጣት፣ ወደፊት መሄድ። ህይወት ፉክክር ስታደርጉት ያሰለቻል። የምትችሉትን ነገር እንዳትችሉ የሚያደርጋችሁ ፉክክር ነው።
ሰው በቤቱ ለምን ፉክክር ውስጥ ይገባል? ልጁን ተክቶ እያከናወነ አካሉ የሆነውን ባሉን ሚስቱን መተካት ለምንድን ነው የሚያቀተው? እግዚአብሔር ከመጠባበቅ ኑሮ ያውጣን። ከመጠባበቅ ኑሮ፣ ከስሌት ኑሮ፣ ከብልጠት ኑሮ እግዚአብሔር ያውጣን። ዛሬ ትዳሩ ከአክሲዮን እያነሰ ነው ያለው፣ ከጉርብትና እያነሰ ነው ያለው። እግዚአብሔር እረኛዬ ነው ስንል አጠገባችን ያሉትን እንንከባከባለን ማለት ነው። ከኛ የሚጠበቀውን እናድርግ። ብንበደል እንኳ እግዚአብሔር የካሳ ዘመን ይሰጠናል። ክብር ምስጋና ለእግዚአብሔር ይሁን። እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት። በሰማይም በምድርም ክብር ምስጋና እልፍ ውዳሴ ለአንተ ይሁን። ሕይወታችንን በመንፈስ እምራ። ይህን ዘመን የምንሻገርበትን ጸጋ ከጸባዖት ላክልን። እግዚአብሔር እረኛዬ ነው ብለን እንደምንዘምር እንደምንጸልይ፣ እኛም የእረኝነትህን ጠባያት ለሰዎች የምንገልጥ አድርገን። በረከትህን ላክልን። አገሩን፣ ህዝቡን፣ መንግስቱን በመልካም አስብ። ለዓለም ህዝቦች፣ ለመሪዎች ሁሉ ያንተን ጥበብና ያንተን በጎነት ከሰማይ ላክልን። የሰጠህንን ዘመን ከአንተ ጋር በሰላም በክብር አስፈጽመን። እግዚአብሔር እረኛዬ ነው ብለን እየተናገርን አንተን በኑሯችን ለመዳሰስ በኑሯችን ለመያዝ ለመጨበጥ ለመሳም ከአንተ ጋር ለመዋል አንተን ለማቀፍ አብቃን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።